سبورت وابن شوفي نص ديميكا تيليلي اتلتيكس موري كوفيد ستا لونيز ماتشو مكناتس فايستو جيجس انسخشو تو لا يغون لا انتو اميتس انسخشو تو ستارمو جيلت ستو اتلتيكس موريو علامي علي موفندا ايتوبيان كاوسا سمو كيف سان كو اتلتيكا افيرن انكلا جيلت ستا دمكنكي دملاش ملسه سيفاوس تيرسا Langasha langa mereta mita suru karangin jukungis langasha skrampla mereta mita da ntsa shoto tili la atletiks mender menchka chegirka geti munula komite utsamrtu ngo ntsais naka zukosa chestamngo komite geletska wadeng sikasi geban ka 2011 jamrano projecto jemer sunu laqti sho tuno langasha skrampla mereta mitra sho inni ametka da sete garawsa ntsa agbit tsnana ntsa chestam tsna sa ntsa agbit ngis ment chegara o kiftani geti ma sho saftani komite gerem so dadis tokta aka አንዴ ቢንግናና ችግሮ ፔናናጊ ንሳች ስታምና የችግሮችን እየፈታነ እዚህ ደረጃ ደርሰናል ለይቱ ችግር ኸይስ ትንዝኮ ኪላነካ አልቆ ወደ ተግባር እንዲገባ ከተፈለገ ምን የሚያደርግ ያስፈልገናል የሚለው ነገር የበጀት ችግር አለ አትሌቲክሱ ሞሪው ግብሪው ድስታማ ንጽሪሾ ቶንስ ፋይስቱኒጊ በጀቱ ችግር ኸይስታታ ፋኒ አብቱንካ ወራዳ ዞንስታ ክልል እሰ ችግሮ ኸያታስታ አርዳታንታ ፋኒ የጀመርነው ነገር ዳር እንዲደርስልን ፈልጋለሁ ቲሊል አትሌቲክስ መንደር በደራስኩ ግስካዳ ምንጭካ አትሌቲካው አፈርሙ ታክስቱንኩ ወታተካው ስፖርት መምሮ ሐላፊ ለሊትሙርኩ ምክንያት ካስ እንጭክሽ ተወላይ ሞክላ ቅጥካ የቲሊል አትሌቲክስ መንደር እንግዲህ ቀደም ብሎ በ2002 ዓመተ ምህረት ጀምሮ የመሰረተ ድንጋይ ተጥሎ ወደ ተግባር ሳይገባ ለረጅም ሰዓት ይቆየ ቲሊል አትሌቲክስ ሙሬ ላንጋሸላን ምሬታ ሜታዳ ስሩካሪን እንኮርስታማ ሊጊሲሜ ጊዞ እንጭክሽ ተወላ ጆማይ ኬለር እንቲታኪ ዳማኪ ስሩልማት ወቅተኛውላ ሚንች ካትሌትካ አፌሩጋ አለድስታውናና አሳቦ እምናሽኑቅ ቤደርናና እን ሳኪትኛ ያላኪ ምክንያቲኪ ኮቪድ ስታ እልው ኒውዝ ማቺ ክችላ ጌቴ ምንስ ፋይስቶ ጊዝስ እንጽሪሾ ቱንስ ካላ በተፈለገው ጊዜ ግድብ ወደ አገልግሎት መግባት አልቻለም አትሌቲክስ ዋቅ ኢትዮጵያን ኩያር ኖ ስፖርት ነምሮ አዳፊ እሳማሊንስ እልክ ኢትዮጵያን ካኪላ አትሌቲክስ ሜንደር ዲግስ ንጽሾ ቷታ እርዳትን ቱስቴኪላንካ እንግዲህ ይህ ማዕከል ክፍት ነው ማንኛውም አካል እን ማይኬል አይስኪ ብስቲያ አይካቂ ዞኑ ካሚኒስታንቲ ካጋ ሊዙራ ሙሪዴስ ኢንቴ ካማ ስፖርቶ እንሳቀስተንስ ካላና እርዳት ካማጊዝ ኩንኩ ኪላ ፌደራል ዴስ ጄሜር ካማ ዋሽኒኪ አገራው በእንደዝ ኮዝብ እንሳ ማይኬሎ ሳንንትንስታ ሊሚትሱን ዋህ አላትዝኮ በሁሉም ያገሪቱ ክፍል ያለ አካል ደግሞ ይሄንን ማከል የማሳደግ የማልማት ሙሉ ኃላፊነት አለበት ማለት ቴሌሊ ከቴሞች ይጽንት ትክትል ከንቲባ እንሳኪትናታ ከቴሞች ይጽንት አላፍቶ ካትንስ አንታስታ ማጋግስቴንካ የቴሌሊ አትሌቲክስ መንደር ከተጀመረ ረጅም ጊዜ ቆየ ቢሆንም ቴሌሊ አትሌቲክስ ሞሪ ሚንቾ ግዞ ጆጋሮኒላ ናኮይድስታ ማጋግስቴ ሳውቶ ዲንግዝ ስዊድናና እንጽሪሾ ሚጽንስ ከቴሞች ይጽንት አላፍቶ ካትንስ አንታስታ ማጋግስታው እና ሜትስ ሲዚላት ክራንኮ ሸብሮ ፍሽቴውንስ ሚንች ካንጽካ አንታስትና ያረስጉ ለኪጉንኩን ጽርካ ክላዝኩን ኩርንስ ከቴሞች ይጽንት በጀቶ ማጋግስቴ ይጉልኩን ጽርካ አጨራራዳ ኮሚቲንስ ላንጋሼት ክራውል ተምረታ ሜታዳ ተራራዳ ዳቀርትንና ነታክስኔ በክረምት ወራስ ስራዎችን አጠናቀን ጥር ላይ እናስመርቃለን ብለን ነው እናስበው ሳንቲ ለማት ስፖርት አግኒስ በጀቱ በጀትንስ እንብትናና ለድኔ ኪላነካ ይህን ስናጠናቀቅ በርካታ ውድድሮች እዚህ ከተማ ላይ ይካሄዳሉ ሰውድናኒ ሚንች ካልሬቲን ካንዳ ካሲጋና ለሬቲንኛ ወቻራውላስ ወጣት ካራሱ ስፍሬዳ ሸቲንታ ሚንችን ጽሬንሳስ ተማጋግስቴ እንዴስ ድምክና ከቴሙሰ ቱሪዝም ወሳነንትንስ አትሌቲክሱ ሳሙሬ በስታሲዮኔ ሳንቲ ለማት ደሜካ ስፖርቱ ለማት አግኒስ ፋይስታው ሳግን በጀቱ ሰርዳት ቴሙስ ዲጊጊዝ ሳሌድኔ ትልቁ ለማት ደግሞ የስፖርት ለማት ከመሆኑ ጋር ተያይዞ አስፈላጊውን የበጀት ጋፈ ማድረግ በቅርብ ቀን እናጠናቀቃለን ማለት ነው።